ፕሮግራም ቤተሰቦች እንዴት ቆያችሁ? ዛሬ በዚህ ቪዲዮ ፓርት 2 ኢንፎርማል እና ፎርማል ቃላቶችን እናያለን። እስከ መጨረሻው ተከታተሉኝ። ቪዲዮንም እንደምትወዱት እርግጠኛ ነኝ። ከሲሉ እንደምታዩት የሁለቱ አለባበስ በጣም ይለያል። ሴቷ እግር አካባቢውን ካያችሁ ኢንፎርማል የሆነ አለባበስ ነው የለበሰችው። ወንዱ ግን የቢሮ ወይም የሥራ ቦታ አለባበስ ነው የለበሰው። ኢንፎርማል እና ፎርማል ወርድ ስንልም እንደዚሁ ነው። ፎርማል የምንለው በቢሮ አካባቢ የምንጠቀማቸው ቃላቶች ሲሆኑ ኢንፎርማል ደግሞ ቤት አካባቢ ወይም ዝም ብለን ከጓደኞቻችን ጋር ስንሆን የምንጠቀማቸው ናቸው። ስለዚህ እነሱን ትርጉማቸውን በዚህ አጋጣሚ እያየን እንሄዳለን። አዲስ ከሆናችሁ ሰብስክራይብ በማድረግ ተቀላቀሉን። ቪዲዮንም ላይክ አድርጉ። አስክ ለአስክ ደግሞ ኢንኳይሪን መጠቀም አለባችሁ። ፎርማል ትርጉሙን ስናይ ጠየቀ የሚለውን ይሰጣል በአማርኛ። ለቴል ደግሞ ኢንፎርን መጠቀም አለባችሁ። ነገረ አሳወቀ የሚለውን ትርጉም ይሰጣል በአማርኛ። ለበት ሀወርን መጠቀም አለባችሁ። ነገር ግን የሚለውን ትርጉም ይሰጣል በአማርኛ። ለጌት ሪሲቭን መጠቀም አለባችሁ። ተቀበለ የሚለውን ትርጉም ይሰጣል። ለባድ ኔጌቲቭን መጠቀም አለባችሁ መጥፎ ለማለት። ለሲም ደግሞ አፒርን መጠቀም አለባችሁ። መሰለ፣ ተከሰተ፣ ታየ የሚለውን ትርጉም ይሰጣል በአማርኛ። ኦልሶ ለማለት ሞሮቨርን መጠቀም ትችላላችሁ ለፎርማል እንግሊዘኛ። ደግሞም የሚለውን ትርጉም ይሰጣል። ለበይ ደግሞ ፕርቼዝን መጠቀም አለባችሁ። ገዛ የሚለውን ትርጉም ይሰጣል በአማርኛ። ስለዚህ እንደዚህ ለይተን ማወቅ በጣም አስፈላጊ ነው። ፎርማል እና ኢንፎርማልን ለይተን ማወቅ። የመጨረሻው ፓርት ደግሞ ሀፍቱን ለመስት መጠቀም አለብን ማለት ነው። ሀፍቱ ከምንል መስትን መጠቀም አለብን። ለፎርማል የግድ መሆን አለበት ለማለት። ለኤንድ ፊኒሽን መጠቀም አለብን መጨረሻ ወይም ጫፍ የሚለውን ትርጉም ይሰጣል። ለላክ ዲፊሽንሲን መጠቀም አለብን። ዲፊሽንሲን መጠቀም አለብን። እጥረት ወይም ጉድለት የሚለውን ትርጉም ይሰጣል። ለሊቭ ሪሳይድን መጠቀም አለብን። ትርጉሙን ስናይ ኖረ፣ ተደራደረ የሚለውን ይሰጣል በአማርኛ። ላይቭሊ ለሚለው ኤነርጄቲክ የሚለውን መጠቀም አለብን ለፎርማል እንግሊዘኛ። ትርጉሙን ስናይ ታታሪ፣ ንቁ የሚለውን ይሰጣል በአማርኛ። ለህርት ደግሞ ዳሜጅን መጠቀም አለብን። ተጎዳ፣ አበላሽ፣ ጎዳ የሚለውን ትርጉም ይሰጣል። ለፑቲን ደግሞ ኢንሰርትን መጠቀም አለብን። ፎርማል ንግግር በአማርኛ ትርጉሙን ስናይ አስገባ፣ ከተተ የሚለውን ይሰጣል። ለሶሪ ደግሞ አፖሎጃይዝን መጠቀም አለብን። ይቅርታ የሚለውን ትርጉም ይሰጣል በአማርኛ። ስለዚህ ቤተሰቦች ስለተከታተላችሁን በጣም አመሰግናለሁ። በዚህ ቻናል ላይ ጀማሪ ከሆናችሁ በጣም የሚጠቅሙ ቪዲዮዎችን ታገኛላችሁ። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ